ሰላም ጤና ይስጥልን ውድ የዋን ቲዩብ ኢንተርቴይንመንት ተከታታዮቻችን፣ ዛሬም በአዲስ ቪዲዮ ወደ እናንተ መጥተናል። እንግዲህ ሰብስክራይብ ላይክ በማድረግ የዋን ቲዩብ ኢንተርቴይንመንትን አባል እንድትሆኑ እንጠይቃለን። ማይመቻችሁን ላይክ፣ ማይመቻችሁን ዲስላይክ፣ ኮሜንትም ካላችሁ ጣል ጣል አድርጉበት። ወደ ዛሬ ቪዲዮአችን ስናልፍ ተመልሰናል። ሁላችንም የገነባችሁን ብራንድ ማናቀው የለንም፣ የብዙዎቻችን የመቀጣጠሪያ ቦታ ነው። ዛሬ የምናወራው ስለ ካልዲስ ነው። እስካሁን ከ40 በላይ ቅርንጫፎች አሉት ካልዲስ። ዛሬ እስቲ ስለ ካልዲስ ዋና መስራች ስለሆነችው ጸዲ ነው የምናወራው። ግን ካልዲስን ከአሰባትታ ዚደርጃ ስራ ደረሰችው ሴት የሚያውቁ ጥቂቶች ናቸው። ይህ ቪዲዮ ስለዚች አስገራሚ የቢዝነስ ሴት ነው። የካልዲስ መስራችና ስራ አስኪያጅ ጸደይ አስራት ትባላለች። የተወለደችው መካከለኛ ገቢ ካለው ቤተሰብ መስከረም 18 1968 ዓ.ም በአዲስ አበባ ነው። ለቤተሰቦቿ ሁለተኛ ልጅ ስትሆን ከልጅነቷ ጀምሮ ህልሟን የምትከተል ሰው ነበረች። የመጀመሪያ ደረጃ ትምህርቷን በልደታ ካቴድራል የካቶሊክ ትምህርት ቤት ስትማር፣ ሁለተኛ ደረጃ ትምህርቷን በጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት ተምራለች። ለዩኒቨርሲቲ መግቢያ የሚያበቃትን ውጤት ባለማምጣቷ ገና በ17 ዓመቷ ሞዴሊንግ መስራት ጀመረች። ቤተሰቦቿ በዚህ ደስተኛ አልነበሩ። ፈተናውን ደግማ እንድትፈተንና ወደ ዩኒቨርሲቲ እንድትገባ ከፍተኛ ተጽዕኖ አሳደሩባት። በህይወቷ መድረስ ለምትፈልግበት ዓላማ ግን መንገዱ አይደለም በማለት ድጋሚ ላለመፈተን ወሰነች። የአየር መንገድ ማሰልጠኛ በመግባት ሴልስ ማርኬቲንግ ተመራ ዳሎን አስጎብኝና የመኪና ክራይ ድርጅት በ700 ብር ተቀጠረች። በድርጅት ውስጥም በዛ ያሉ መኪኖች በማከራየት ከደሞዛ በተጨማሪ ጥሩ ኮሚሽን ታገኝ ነበር። ሞዴሊንጉንም በመግፋት ትልልቅ ለሆኑ ድርጅቶች ለኮካኮላ፣ ፊሊፕስ፣ የኢትዮጵያ ንግድ ባንክ የማስታወቂያ ሞዴል ሆና መስራት ቻለች። ገና በ23 ዓመቷም ለፋሽን እና ለቢዝነስ ያላትን ፍቅር በማዛመድ ሲግናል ስታይል የተባለ የመጀመሪያ ቡቲኳን ከፈተች። ከሞዴሊንግ መምጣቷ ለፋሽን ያላትን እውቀት ስላዳበረው የምትሸጣቸው ልብሶች በአጭር ጊዜ ውስጥ በብዙዎች ተወደዱላት። ከስድስት ወራት በኋላም ሁለተኛ ቅርንጫፏን መክፈት ቻለች። ከሁለት ዓመት ስኬታማ የቢዝነስ ጉዞ በኋላ ቡቲክ የከፈተችባቸው ቦታዎች በአዲስ አበባ ከተማ አስተዳደር ለልማት በመፍረሳቸው ምክንያት ሁለቱንም ቅርንጫፎች ለመዝጋት ተገደደች። በጊዜው ሁለተኛ ልጇን እርጉዝ ነበረች። ባለቤቷ ካፒቴን ኤልያስ ከቡቲክ ይልቅ ወደ ካፌ ስራ እንድትገባ ምክር ይሰጣታል። የዚህን ጊዜ ነበረ ካልዲስ ኮፊ እየተጠነሰሱ። የመጀመሪያው ካልዲስ ኮፊ በ1996 በቦሌ መድኃኒዓለም ተከፈተ። የካልዲስ ኮፊ ፈተና የሚጀምረው ገና ከመከፈቱ ነበር። በመክፈቻው ላይ ጸደይ 40 ካፌዎችን የመክፈት እቅድ አለን ብላ የተናገረችው በብዙዎች እንደ ጉራ በመቆጠሩ ተቃውሞዎችን ማስተናገድ ጀመረች። ከተወሰነ ጊዜ በኋላም የካልዲስ አርማ ከአሜሪካው ግዙፍ የቡና ንግድ ድርጅት ስታርባክስ ጋር በመመሳሰሉ ካልዲስን አርማ እንድትቀይር ከሰሳት። በስተመጨረሻ ግን ክሱን ማሸነፍ ቻለች። ክሱን ማሸነፍ ብትችልም በሂደት ከስታርባክስ አረንጓዴ የብራንድ ቀለም ወደ ራሷ ቡናማ የብራንድ ቀለም ቀለሟን ቀይራለች። ከ21 ዓመታት ስኬታማ ጉዞ በኋላ ካልዲስ ኮፊ በአሁኑ ጊዜ 33 ቅርንጫፎች ያለው ሲሆን ተጨማሪ 5 ቅርንጫፎችን ለመክፈት ዝግጅት አጠናቀዋል። በሁሉም ቅርንጫፎችም ከ1800 በላይ ሰራተኞችን ቀጥረዋል። የካልዲስ ጉዞ ቅርንጫፎችን መክፈት ብቻ አልተገታም። በካፌዎቹ የሚሰሩትን ሰራተኞች ችሎታ ለማሳደግ በ3 ሚሊዮን ብር ካፒታል ካልዲስ ትሬኒንግ ሴንተር የተባለ ማሰልጠኛ ማዕከል አቋቁመዋል። ጸደይ ስለ ጉዳዩ ስትናገር ከጀማሪ እስከ አመራር ያሉ ሰራተኞቻችንም ተፎካካሪዎቻችን እየወሰዱብን ተቸግረን ነበር። በዚህ ምክንያት ገበያው ላይ የባለሙያ እጥረት እንዳለ ተረዳን። ይህም ትልቅ የቢዝነስ እድል እንደሆነ ስላየን ማሰልጠኛውን አቋቁመናል ትላለች። የካልዲስ ኮፊን ከፍተኛ የወተትና የእንቁላል ፍላጎት ለማሟላትም በ38 ሚሊዮን ብር ሎኒ የተባለ የወተት ማቀነባበሪያና በ3 ሚሊዮን ብር ደግሞ የዶሮ እርባታ አቋቁማለች። ወደ 6 ሚሊዮን ብር ካፒታል የቡና መቋም አቋቁማለች። በባሏ የሚተዳደር ሌላ 3 ቅርንጫፎች ያሉት ጉስቶ ሬስቶራንት የተባለ ቅንጡ የጣሊያን ሬስቶራንትም አላቸው። በ1.5 ሚሊዮን ዶላር በዱባይ ትልቅ ሬስቶራንት ከፍታለች።
በቅርቡም የአሜሪካውን ከሁለት ሺህ ቅርንጫፍ በላይ ያሉትን ግዙፍ የሬስቶራንት ሰንሰለት ኬኤፍሲ ወደ ሀገር ውስጥ ለማስመጣት ተስማምታለች። ሳሬ ከቢዝነስ በተጨማሪ በበጎ አድራጎት ትሳተፋለች። ለካንሰር ህሙማን ማህበር ቋሚ ድጋፍ ታደርጋለች። አንድ ቅርንጫፍ በከፈተችም ቁጥር አንድ ከፍተኛ ውጤት ያለው የችግረኛ ቤተሰብ ተማሪ በማምረት ሙሉ ወጪውን በመሸፈን የተሻለ ትምህርት እንዲያገኝ ታደርጋለች። ለሎኒ ወተት ማቀናበሪያ ድርጅቷ ወተት የሚያቀርቡ አርሶ አደሮችን ገቢ ለማሳደግ ድጋፍ ታደርጋለች። ከወተት ማቀናበሪያውም ለህፃናት ማሳደጊያ ድርጅቶች በቋሚነት ወተት ትለግሳለች። ዛሬ 46 ዓመቷ ነው የዚህ ሲሆን የአራት ልጆች እናት ነች። በስራዋ ትጉ እንደሆነች ለብዙዎች የሚመሰከርላት ሲሆን ሁልጊዜ ጠዋት 11 ሰዓት ትነሳለች። ስራዋን እስከ ምሽቱ 11 ሰዓት ከሰራች በኋላ ቤቷ የሚስትነትና የእናትነት ኃላፊነቷን ትወጣለች። ህይወት በእቅድ መመራት አለባት የምትለው ዛሬ ከረጅም እቅዶቿ በተጨማሪ ሁሌ ሰኞ ሰኞ የሳምንት እቅዶቿን አውጥታ ቅዳሜ ደግሞ አፈጻጸሟን ትገመግማለች። በሳምንት ውስጥ ጊዜ ጂም ትሰራለች። የምንኖርበትን ምክንያት ማወቅና ለምንሰራው ነገር ፍቅር መኖር በህይወታችን ከባድ ጊዜዎችን ለማለፍ ወሳኝ ነገሮች ናቸው። ስለዚህም ከምንወስናቸው እያንዳንዱ ውሳኔዎች ጀርባ ያሉትን ምክንያቶቻችንን ማወቅ አለብን ትላለች። ሁሉም ቀን ራሴን ለማሻሻል አዳዲስ እድል ይዞ ነው የሚመጣው። ስለዚህ እያንዳንዷን ቀን ምርጥ አድርጌ ለማሳለፍ እጥራለሁ። ለዚህም ሁሌም አመስጋኝ ነኝ። ይህን ቢያደርግ ሁሉም ሰው ስኬታማ መሆን ይችላል ስትል ትመክራለች። እንግዲህ ይሄንን ይመስላል ስለ ካልዲስ ብዙም አልተዋለለትም። እንግዲህ በጥቂቱ ነው ያየነው። እንግዲህ ስለ ጸዲ ይሄን ያህል ዋጋ ከፍላበታለች ለካልዲስ። ስለዚህ እናንተም አቅሙ አለን ወደፊት ብዙ ተስፋ አለን ለምትሉ ሰዎች ያው እንግዲህ ሷ ብርታቱ ትሆናችኋለች ብዬ አስቤያለሁ። ዛሬ እንግዲህ ይሄንን ይመስላል። የዋን ቲዩብ ኢንተርቴይንመንት ሰብስክራይብ ላይክ በማድረግ የቻናላችን ቤተሰብ እንድትሆኑ እንጠይቃለን። ሰላም።